በትግራይ ክልል እየተደረገ ያለው የሰብአዊ እርዳታ ያለማቀፍ በጓድራጎ ድርጅቶች ድጋፍ ወደ ክልሉ በመግባት ላይ ይገኛል። ሰማሪታንስ ፐርስ የተባለው የአሜሪካ ክርስቲያናዊ የበጓድራጎት ድርጅት ኳና መቀመጫው ሰሜን ካሮላይና ቡን ከተማ ጭነው ያጓጓዘውን 310 ኩንታል ያልሚ ምግብ ድጋፍ በመቀሌ ያሉ ላባነጋ አውሮፕላን ማረፊያ አራግፏል። Just landed today our DCA ከጀርባ ያረፈው DCA የጭነት አውሮፕላን 310 ኩንታል አልሚ ምግብ በማራገፍ ላይ ነው። ይህ አልሚ ምግብ 18000 ህጻናትን ለ30 ቀናት መመገብ የሚችል ነው። በሰማሪታንስ ፐርስ የተደረገው የአልሚ ምግብ ድጋፍ በትግራይ ክልል የተለያዩ አካባቢዎች ላሉ የችግሩ ተጋላጭ ህጻናት፣ ነፍሰ ጡር ሴቶችና አጥቢናቶች ትልቅ እርዳታ ነው የተባለ ሲሆን እስካሁን በነበረው የሰብአዊ ድጋፍ እንደ ጥረት ይቆጠር የነበረው የዚሁ የአልሚ ምግብ አቅርቦት ነበር። በመሆኑም ይህ የእርዳታ ድጋፍ ለተረጂዎች ጠቃሚ እንደሆነና መሰል ድጋፍ መጠናከር እንዳለባቸው ነው የሚገለጸው። እስካሁን ድረስ መንግስት በስፋት ሲሄድበት የነበረው የድጋፍ አይነት ስንዴና የስንዴ ዱቄት ነበር። በዚህ ምክንያት ፉል ፓኬጅ የሚባል ወይም ሙሉ የምግብ ንጥረ ነገር ያለውን ነገር በስፋት አልሰጠንም። ካለው ስፋት አንጻር ወደ 2.2 ሚሊዮን የሚሆን ህዝብ ድጋፍ እንዳገኘ ይገመታል፣ ብዙ ችግሮች ቢኖሩም። ነገር ግን እስካሁን ድረስ ሲሰራጭ የነበረው ምግብ ፉል ፓኬጅ ስላልሆነ ወይም ሙሉ ይዘት ያለው ስላልሆነ እንደዚህ አይነት ምግቦች በቀጥታ በተለይ ህፃናትን የማልኒትሪሽን ችግር እንዳያጋጥም በጣም ስለሚረዳ እንደዚህ አይነት ድጋፎች ያለቀላቸው ስለሚሆኑ አሪፍ ነው የሚሆነው እና ሙሉ የኒትሪሽኑ ፕሮቲን በደንብ ያለው ስለሚሆን በጣም ነው የምናበረታታው እንደዚህ አይነት ድጋፍ እንዲመጣልን። በራሱ የጭነት አውሮፕላን የእርዳታ ድጋፉን ለትግራይ ክልል ያቀረበው ሰማሪታንስ ፐርስ የተራድኦ ድርጅት በክልሉ የሚደረገውን የሰብአዊ ድጋፍ ለማገዝ ከ30 ሚሊዮን ብር በላይ በጀት መድቦ እየተንቀሳቀሰ እንደሚገኝ የገለጸ ሲሆን በትግራይ ለችግር የተጋለጡ ዜጎችን ለመታደግ የቀረበው የሰብአዊ ድጋፍ ተጠናክሮ እንዲቀጥል ይጠበቃል። ለዋልታ የተጠናቀረው ዘገባ ደምሰው በነበሩ ከመቀሌ።